ልጅ ነኝ የቦሌ ቡልቡላ የፊንፊኔ ልጅ ነኝ የቦሌ ቡልቡላ ትላንትና ቅቤ ዛሬ ጭቃ ዘይት የምበላ የፊንፊኔ ልጅ ነኝ የገርጂ የጎሮ ትላንትና በበሬ ዛሬ ማርስ በዶሮ የፊንፊኔ ልጅ ነኝ የ22 ጎላጎል ትላንትና ወተት ዛሬ ምጠጣ አልኮል እና ለቃ በላይ እነ ኢንቨስተር ገብሩ ለነሱ ፎቅ ሰርተው ለኔ ጫት ቤት ሰሩ የፊንፊኔ ልጅ ነኝ ያስኮጉለሌ በአንድነት ስም የጠፋ ቋንቋና ባህሌ የፊንፊኔ ልጅ ነኝ የቄራ የጎፋ በልማት ተነስቼ የገባው ሰንዳፋ የፊንፊኔ ልጅ ነኝ የሳር ቤት መከኒሳ ኦሮሞማነቴ ፍጽሞ የተረሳ የፊንፊኔ ልጅ ነኝ የካራ ቆሬ ዘበኛ የሆንኩኝ በአባት ሀገሬ የፊንፊኔ ልጅ ነኝ ኢጆሌ ቢያባኮ ምነው ዝም አላችሁ ፊንፊኔን በረራ ብሎ ሲጠራ እየሰማችሁ ለዛሬ እዚህ ላይ አበቃለሁ ለወደፊቱ ሰፋ ያለ ፕሮግራም አለኝ እና ባጭሩ ለዛሬ እዚህ ጋር በቃለሁ በጣም ከመቸኮሌና በጣም ከመጣደፌ ወደዚህ ለመምጣት ከመቸኮሌ የተነሳ ማስታወሻዎቼን ጥዬ መጥቻለሁ ለኔ ኦነግ ማለት ለኦሮሞ ህዝብ የሚታገል ለጭቁን ህዝቦች የሚፋለም ኦነግ ማለት ከጀነራል ታደሰ ብሩ የተረከብነው የነጻነታችን መንገድ አቅጣጫ መሪ ነው ኦነግ ማለት እኔ ታስሬ እኔ ሞቼ ፍትህ ይስፈን ይላል ወገኖቼ ኦነግ ማለት ቃል ኪዳን አለው እንዲህ ብሎ በደሙ የጻፈው ኦሮሚያ ያባቴ ሀገር ነጻነትሽ እስኪከበር ግንባሬ ለጥይት ስጋዬ ላፈር ኦነግ ማለት ቃል ኪዳኑን ያከበረ ለሆዱ ያላደረ ኦነግ ማለት ኦሮሚያ የሚለው የአማርኛው ፍቺ ቦሌ ላይ ሲተረጎም ኢትዮጵያ ማለት ነው ይህንን ሀቅ እያወቁ በመደበቅ ስሙን ሲያጠፉ ሲያጠለሹ ኦነግ አሸባሪው ሀገር አፍራሹ ብለው ጠሩት የናጡት ነካሹ ያ ረቢ ወርቅ ላበደረ ድንጋይ ነው ወይ ምላሹ የጉዲፈቻን ባህል አክባሪ ፈጣሪ ሁሉን አክባሪ የገዳን ስርዓት መስራችና አራማጅ ሸም አይደለም እንዴ በአሸባሪነት መፈረጅ ጦር አይሆንም እንዴ መንከስ ያጎረሰን እጅ በቀል የፈጣሪ መሆኑን ያውቃል ያባገዳ ልጅ ያባብያ ልጅ በይቅርታ ያምናል ኦነግ መደመር ይወዳል ሀገር አንድነት ማካፈል ባህሉ ነው በገዳ ስርዓት ማባዛት ዓላማው ነው ኦሮሞማነትን መቀነስ ይችላል በባዶ እጁ ታግሎ በባዶ እግሩ ሮጦ የኦሮሞንና የኢትዮጵያን ጠላት በሚሰሙት ቋንቋ እስቲ እንንገራቸው ሰምተው ከተረዱን እውነቱ ከገባቸው ዜግነት ይቀየራል ከሀገር ስንወጣ ዜግነት እንሰጣለን ወደ ሀገር ለመጣ ዜግነት ይቀየራል ከሀገር ስንወጣ ዜግነት እንሰጣለን ወደ ኢትዮጵያ ለመጣ ኦሮሞነት በደም ነው ካጥንት የማይወጣ